አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ ሰላም ብያችኋለሁ። ከኔ ጋር ሁሉ ሰላም አልሐምዱሊላህ። ውድ ጓደኞቼ ዛሬም በሌላ ቪዲዮ ብቅ ብያለሁ ማለት ነው። በኢሞ ማስታወቂያ እየመጣ ላስቸግራችሁ፣ እንዴት በቀላል ዘዴ እንደምትዘጉት ያለምንም አፕሊኬሽን አሳያችኋለሁ ማለት ነው። አሁን ቀጥታ ወደ ኢሞ እገባለሁ ማለት ነው። ከዚያ በፊት ግን ለቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ፣ የደወል ምልክቷን በመጫን ሁልጊዜ የሚሰራቸው ቪዲዮዎች ወደ እናንተ ኖቲፊኬሽን እንዲደርስ ማድረግ ትችላላችሁ ማለት ነው። ኮመንትም ላይ ጻፉልኝ ሀሳብ፣ አስተያየት፣ ማስተካከል ያለብኝም ነገር ምናምን ካለ ነገሩኝ፣ አስተካክላለሁኝ። ኮመንት አድርጉልኝ፣ ላይክ አድርጉ ማለት ነው። ላይክ ሼር አይከፈልበትም። የምር አንድ ሰው የሆነ ነገር ሲሰራ ለእናንተ ይጠቅማል ብሎ ሲሰራ እናንተ ደግሞ ማበረታታት አለባችሁ ማለት ነው። አበረታቱኝ ማለት ነው። እና ቀጥታ አሁን ወደ ቪዲዮ ገባለሁ። ቀጥታ ኢሞ ውስጥ ገባለሁ። እሺ ኢሞዬን ከፍታለሁ። ከዛ እዚች ጋር የፕላስ ምልክት አለች፣ እሷን አንዴ ይጫናለሁ ማለት ነው። ከዛ ሞር የምትለዋን እነካለሁኝ። ከዛ ሴቲንግ እዚህ ጋር ሴቲንግ እገባለሁ ማለት ነው። ሴቲንግ ከገባሁ በኋላ እዚህ ጋር ፋንክሽን የሚል ይታያችኋል። እዚች ጋር ቆይ በአረንጓዴ ላስምርል በመስመር ማለት ነው። ይቺ ማለት ነች። እሷን አንዴ እንነካለን። እሺ የኔ መጀመሪያ እንደዚህ ኦን ነበረች እንደዚህ ማለት ነው። አጥፍቼው ነው እንጂ ማለት ነው። አያችሁት? እዚህ ጋር ቮይስ ክለብ ኦን ቻት ሊስት የሚለውን እዚች ጋር ኦን ነው አይደል? ሰማያዊ ነው ማለት ነው። ከዛ ይችን ኦፍ ታደርጓታላችሁ። ኦፍ ሆነች ማለት ነው። አሁን በኢሞ ምንም አይነት ማስታወቂያ አይመጣባችሁም ማለት ነው። ምንም ያለ ምንም አፕሊኬሽን ያለ ምንም ውጣ ውረድ እንደዚህ በቀላል ነገር በኢሞ ማስታወቂያ እንዳይመጣባችሁ ማድረግ ትችላላችሁ ማለት ነው። እንትን ምንድን ነው ግሩፕ ራሱ ዝም ብለው ያኔ ያስገቡኛል እኔ ራሱ ማለት ነው። የውጭ ዜጎች የኛ ሀበሾች ምናምን ዝም ብሎ ራሱ ምንም ሳልነካው ራሱ ያስገባኝ ነበረ። አሁን ግን ይህንን ከዘጋሁት በኋላ ተገላግያለሁ ግልግል ማለት ነው። እኔ ራሴ መግባት ካልፈለግኩኝ ምንም ነገር እንትን አይልብኝም፣ ማስታወቂያም በኢሞ አይመጣብኝም ማለት ነው። እንደዚህ አድርጋችሁ ማስተካከል ትችላላችሁ ያለ ምንም አፕሊኬሽን ማለት ነው። የዛሬው ቪዲዮዬ እዚህ ላይ ያበቃል። ከጠቀማችሁ ላይክ፣ ሰብስክራይብ፣ ሼር አድርጉ እንደተለመደው ማለት ነው። አበረታቱኝ። እንግዲህ የዛሬውን ቪዲዮን በዚህ ላይ ጨርሻለሁ። ያው ይጠቅማችኋል ብዬ አስባለሁኝ። ለማታውቁ ማለት ነው፣ የምታውቁ ታውቃላችሁ፣ ለማታውቁ ግን ተጠቀሙበት፣ ይጠቅማችኋል ማለት ነው። የእውቀት ትንሽ የለውም። የማውቀውን እኔ የተጠቀምኩትን ለእናንተ ይጠቅማሉ ብዬ መጥቻለሁ ማለት ነው። ወሰላም አለይኩም ወራህመቱላሂ ወበረካቱ።